ሰላም ውድ የኛ ቲዩብ ቤተሰቦቻችን እንደምን አላችሁ? ይህ በኛ ቲቪ ተዘጋጅቶ የሚቀርብላችሁ አዳዲስና ወቅታዊ መረጃዎችን ለእናንተ ለውድ ተመልካቾቻችን የምናደርስበት ፕሮግራም ሲሆን ዛሬም አንድ አዲስ መረጃ ይዘንላችሁ መጥተናል። ይህም መረጃ የመጽሐፍ ምረቃን ይመለከታል። ባሳለፍነው ሳምንት ቅዳሜ አንድ የተመረቀ መጽሐፍ አለ። በሱ መጽሐፍ ዙሪያ እንዲሁም ጸሐፊውን መጽሐፉን ይዘት በአጠቃላይ ለእናንተ ለውድ ተመልካቾቻችን እናደርሳለን። አብራችሁን ቆዩ። ባልና መጣችሁ አመሰግናለሁ። እጅግ ከማገባቸው በደም እጅግ ከገፉ በሙያውም እጅግ ከማገባቸው ሸስፋ በጣም አመሰግናለሁ። ይህንን የሙያም ጣራ መሆን የሚችሉ ሰው ሳችኋሉ። በዚህ ላይ ደግሞ ልጆች የምትሆኑ ጓደኞች የምትሆኑ ወጣቶች ስለታደማችሁ በጣም በጣም ደስ ብሎኛል። ሁለት ምድሩና ጣራው ተገናኝተውልኛል፣ መካከልም ያለው ማለት ነው። በጣም ደስ ብሎኛል። በጣም ደስ ብሎኛል። የሚባል ነገር ይላለ ወይ? እንዳረሳት አንድ ግጥም እላታለሁ ብዬ እረሳለሁና እንዳረሳት ነው ምለው። የግጥሙ ርዕስ የታደሉ ሳይነጋገሩ ግባባል ነው የሚለው። ከፈለጋ ይጻፉ። ያበደን አበደ አገኘውና የተሰማውን ሲናገር ያበደ እብደቱ ሰማለት ያልተነገረውን ነገር። አመሰግናለሁ። ከዚሁ መጽሐፍ ውስጥ ቅንጭብ እንድታነብ እኔማ ሙሉ ብታነብ ነበር ደስ የሚለኝ፣ ግን የጊዜም የሁኔታዎችም አለመመቻቸት ሆነና ቅንጭብ እንድትቀነጭብ ተወዳጇን የኪነ ጥበብ ባለሙያ አረጋዊት አሰፋ ነው ለመድረግ አብዛለው በአክብሮት ያለ ጋሲ እንኳን ደስ አለ። በደስታ ቀን በመገኘቴ እኔም ከልብ ደስ ብሎኛል። እንኳን ደስ አለ። ከመቅድሙ ልጀምርና ከመቅድሙ ልቀንጭብና አንድ ከሌላ ፕሌ ደግሞ ትንሽ ቀንጭባለሁ። የድሆችን ሰቆቃ ህፃንነቴ ሲቀበለው ያደግበት የልጅነቴን ድባብ ነው። በጉርምስናዬ የድሆችን መታፈስና በታጎሩበት መጋዘን ውስጥ ማለቅ ስሰማ ማረጋገጥ አላስፈለገኝም። ስላሴ ካቴድራል በበዓለ ወልድ መቃብር ቤት መነኩሲት አያቴ ከአዛለች ማስረሻ ጋር ከእናቴም በሰሙ ኃይሌ ጋር አሁን የጉባኤው አዳራሽ በር ከቆመበት ስፍራ ላይ ነበር እና ተወልጄ ያደግኩት። የክብረ በዓሉ ምን ያህል በጥላቻ ሲያፍሷቸው እንደነበር ለእኔ ተደጋጋሚ ትርኢት ነበር። መርዷቸውን ስሰማው ከውስጤ ነበረኝ ያላልኩት አንድ ነገር ተላወሰ። ማልቀስም መቆጣትም ያላስቻለ ፊደል ብቻ ልሁን የሚል ነገር። ወረቀት አንስቼ ከየት እንደምነሳና የት እንደምደርስ ሳላውቅ የተውኔት አጻጻፍ ቴክኒካዊ ነገሮች ሳያሳስቡኝ ባለ 32 ገጽ ደብተር ገዛውና መጻፍ ጀመርኩ። በጻፍኩበት ዘመን ለንባቡ በጥቂት የቀረብ ከትወናው ግን ሩቅ ነበር። ነገር ግን ስሜቴ ቀጠለ። ብዙዎቹን ገጸ ባህሪያት በመከራ ጊዜያቸው ነፍሳቸው ተለዋለች ብዬ ከገመትኩትና በወሬ የሰማሁትን ከጨመርኩባቸው ሌላ ብዙዎቹን ገጸ ባህሪያቶች በአካልና በቅርበት አውቃቸዋለሁና ቀጠልኩ። ከምጽፍበት ደብተር ቀና ስል በብዙ ገጾች ብዙ ነገሮች ብያለሁ። ጨረስኩ ብዬ ተውኩት። ብዙዎቹን ገጸ ባህሪያት በአካልና በቅርበት አውቃቸዋለሁና ቀጠልኩ። ከምጽፍበት ደብተር ቀና ስል ከብዙ ገጾች ብዙ ነገሮች ብያለሁ። ጨረስኩ ብዬ ተውኩት። 4 ወራት አለፉ። ጎህ መጽሔት ላይ የወቅቱ ፖለቲካ የፈጠረው የህዝብ ሰቆቃ በውብ ቋንቋ የሚቀርቡበት ጽሁፎች የሰዎቹን ቀልብ እንደያዙ ሳውቅ የድሆችን ሰቆቃ ለአንባቢው ባቀርበው ጭንቀቴን የሚጋራ እንደማያገኝ ገመትኩ። ስለዚህ
ድሆችን እንደገና በዚህ መልኩ ትኩስ እንባ ሆኖ ፈሰሰልኝ። ለወራት አነጋገሩ ጋሼ ስብሐትን እስካገኝ መልካም አስተያየቱ ግልቢያዬን እስካሰከነልኝ ድረስ ይላል። እሱ ላዘጋጃቸው አንባቢዎችም በየቅዳሜው ድሆችን እንዳነብ እድል አዘጋጀልኝ። በንባብ የጎለበቱ በስነ ጽሁፍ እውቀታቸው የፈረጠሙ ባሴ ሀብቴ፣ ህሩይ ሚናስ፣ ደምሴ ጽጌ፣ ኃይለ መለኮት መዋዕል፣ አላዛር ሳሙኤል፣ መስፍን አለማየሁ፣ አብደላ እዝራ፣ ምንተስኖት መንገሻ፣ ስንዱ አበበ፣ ሰዓሊ ጥበበ ተርፋ፣ ሰዓሊ መስፍን ሀብተ ማርያም ጉላ የአባቱን ስም ረሳው፣ ብርሃነ መስቀል ደጀኔ፣ የሽጥላ ኮከብ፣ ቅድስት ክፍሌ ዮሐንስ፣ ወንጌላዊ ያሬድ ጥላሁን ለጥቂት ጊዜ በየሳምንቱ ቅዳሜ ቅዳሜ ከሰዓት በኋላ በአዲስ አበባ ማዘጋጃ ባህል አዳራሽ የምንሰባሰብበት የንባብ ክበባችን አባል ሆኑ። የንባብ ክበባችን ቋሚና ብዙ ጊዜ ያስቆጠረ ነበር። ልጨርሰው እንዴ? ደሳሌ መነሻው ለዚህ ጋር የንባብ ክበባችን ከማዘጋጃ ቤት አዳራሽ በተጨማሪ በህሩይ ሚናስ ቤት፣ በዶክተር አለማየሁ ቤት፣ ባለቤቱ የኒውዮርክ እንዳሻው እህቴ ናት እና በቲያትር መምህሩ በደበበ ሰይፉን ቤት እና አስፋው ላምጤ ደራሲና ሀያሲ መስፍን ሀብተ ማርያም ጋር ለጥቂት ጊዜ ተካሂዷል። እኔ በሌለሁበት በሌላም ስፍራ የንባብ ስብስቡ ቀጥሎ እንደነበር ማውቃለሁ። ጋሽ ስብሐት ውዴታውን ለመግለጥ ድሆችን ፍቀድልኝ፣ ወደ እንግሊዝኛ ቋንቋ ልተርጉመው አለኝ። ፈቀድ በጨርሰውም ጀምሮታልና ልጨርስ የሚል የስብሐት ወዳጅ ቢመጣ ፈቃደኛ ነኝ። ከተረጎመው ለማመሳከሪያ ጥቂት ቆንጥረናል። እነሆ በረከት ከተውኔቱም የዚያ የንባብ ክበባችን መነሻ ለመሆን በመቻሉ ማስታወሻችን እንደሆን ታተመ። ለእኔ ቁስሌ ነውና አልነካውም። ገፍቶ ሜቴ እንደወረደና እንደተጻፈልኝ በዚያው መለኪያ እንዲነበብልኝ እያሳሰብ አሳምሬ ልጽፈው ፈለግ ለሚል ሙያተኛ ሁሉ ፈቃዴ እሱ ናት ይላል። ከተውኔቱም ትንሽ ብቻ ቀንጽባለሁ። ገብር አንድ ትዕይንት አራት ብርቄ ከሽንት መልስ ይላል። ከበሩ ደፍ እንደ አይነ ስውር ለማኝ በጭራሮ መሳይ መሬት እየወጋ ምንተስኖ አለማርያም አለሞቼ ብርሃኖቼ ከጨለማው ዓለም ይሰውራችሁ አለው ባያለው ይበላችሁ አለሞቼ ተስፋዎቼ ጭቶ በቀንድ ኮስትሮ እግዜር ቆጥቦ ይስጥር ለእርጅና ጊዜ ጧሪ ቀባሪ እንዳያሳጣ እግዚአብሔር ለድሜ ቆጥቦ ይስጥ ከቸኮልክም አለን ከሚሉ አያብስ ራቦዴ ውስጥ በቅሎ ዘረዘረ እናቴ ብትኖር ታጭድልኝ ነበረ አለምዬ ስለ መድኃኒዓለም እባክሽማዬ ራብን ተቆጭው አንቺ ሊመራሻል አንጉተኝ ስትሰጪው ስለ መድኃኒዓለም አንከስ እያለ ስጡኝ አንድ እንጀራ በቁሜ ልቁረሰው ምን ማድረግ ያገኛል አካል የሌለው ሰው ስለ ሰርቶ አፍራሹ እንደ አይነ ስውር ሆኖ ከሁሉም እውር ያሳዝናል ሜዳ መሀል ቆሞ ገደል ገባው ይላል ስለ ብርሃን በርሄ በማንቋጠጥ እዲያ ወለል ሰርታ አትበላ በመሰሪ ትችት እርቦት መስሏችሁ ነው ሊሰልል እኮ ነው መግቢያ መውጫውን ለማወቅ ማታ ስርስሮ ሊሰርቅ በውቋበት ቁጣ ወገን ከዚህ ግድም ተሸክመ አትበላ አንተ ጠንክረ ብትሰራ እንኳን አንተ እኔን ጨምረ ሀገር አታኖርም። ይሁት እጅ የሙቶ ይሁት እግር የሙቶ ይሁት አይሙን አይን የሙቶ ይሁት ጅስም የሙቶ ያስለፈልበኛ ወደ ብቻ ቀርቶ ጣድቃን ስለምሎ አካል አመሰግናለሁ። አንበሳ ስል ሻይማ ሰበር ስል ዜማ ነዋ ብለህ እንደቀጠል በማራው ነገር
ዳቦስን ቤትና አለምስን አጥፍና ብለህ እንደቀጠል በማወራው ነገር ፍቅር ስል እሷ ላታ ምትለኝ ነበር። ኮሜንት ላይ ምንተባሉ ተቃለ ፍቅር ይልቃል ነዋል ባልንት እሺ፣ ወደ ዋና ምጥኑ ይገባሉ። የገጣሚው ቃላት በሆነ ምትሀት እንዳንቺ ይመስለኛል የገጣሚው ቃላት ወይም በሆነ ታምራት አንቺ ይመስለኛል የገጣሚው ቃላት። አንድ ገጣሚ አንድ ቃል ለመጻፍ 9 ቃል ያረግዛል፣ ጽፎ ይሰርዛል፣ አድምቆ ይደልዛል፣ ያስባል። ሀገሬ በኔ ውስጥ ዓለም ታክላለች ከሚለው ስንኙ ዓለም የምትል ቃል ትከለክላለች። አሳነሰ በጣም ሀገሩን በዓለም እንደሙ ይለፋል። ያኔ ምድር ስለፍታ ሳለምን ሰርዞ በጠፈር ይቀጣል። ሀገሬ በኔ ውስጥ ጠፈር ታክላለች፣ ጠፈር እራሱ ግን ጠረፍ ከሚል ቃል ጋር ታወዛግባለች። አንደኛው ርቀት ነው፣ አንደኛው ህዋ ነው። በፊደላት ቅርበት የትኛው ነው ህዋ የትኛው ነው ርቀት? ጠፈር ጠረፍ፣ ጠረፍ ጠፈር። ለምን የአንባቢነት እስከዚህ ደረጃ ይሰርዘዋል? እንዲህ እየሰረዘ እንደዚህ እየጻፈ እንዲህ እያፈረሰ እንዲህ እየለደፈ በሆነ ፍሀት እንዳንቺ ይመስለኛል የገጣሚው ቃላት ወይም በሆነ ታምራት አንቺ ትመስያለሽ የገጣሚው ቃላት። የግሪክ አማልክት ጽፈው የተለሱሽ ስለው የተለሱሽ የክሊዮፓትራ ውቃቢ ጀምሮ ያጠፋሽ ዳቪንቺ በንጤት ተሸራ የገፋሽ በብዙ ጀምሮ በብዙ የሰረዙ ብዙ 9 ወራት ደጋግመረገች ትመስያለሽ ልበል የገጣሚው ቃል። እሱማ ያስባል። ሀገሬ በኔ ውስጥ አድማስ ታክላለች ከሚል ስንኝ ላይ አድማስ ግላዊ ነው፣ አንጻራዊ ሰማይ። የአንዳንድ ሰው አድማስ ታምሮ ያልፋል፣ በአድማስም ይሰፋል። የአንዳንዱ አድማስ ደግሞ እንዲያው ለጥፋቱ ተመርጦ ቀዳዳ ይገባል ስማል። ስለዚህ አድማስ አይሆንስ ይሰርዛል፣ ሌላ ቃል ያረግዛል። ሀገሬ በኔ ውስጥ ምንም ታክላለች እሱ ምን እንደው ሁሉንም ለማለት ሁሉንም ለመብለት ምን እንደው ቆና ነው ፍቅር ሲገለጥ ይቺ ወርቅ ሰማይ ይቺ ወርቅ ምድር እንዴት ቆና ይላታል? እንዴት ባዶ ይላታል? ያው እንደለመደው ጽፎ ይሰርዛታል። እንዲህ የበረዘ እንዲህ የደለሰ ህፃን ልጅ በጣጣ ቤት እንደሚሰራ ሰርቶ እያፈረሰ በሆነ ምትሀት እንዳንቺ ይመስለኛል የገጣሚው ቃላት ወይም በሆኑ ታምራት አንቺ ትመስያለሽ የገጣሚው ቃላት። የውበት መናፍስት ተክለው የነቀሉሽ የህንድ ቆነጃጅት ገንብቶ የናሉሽ በብዙ ጀምሮ በብዙ የሰረሱሽ ብዙ 9 ወራት ደጋግመው ረገዙሽ ትመስያለሽ ልበል የገጣሚው ቃል። እሱማ ያስባል። ድንገት ፊቱ ይበራል። የብዙ ድልዞች የብዙ ስርዞች ማሳረጊያ ጥራት በጥሬ ለመጽሐፍ ያስባለው ልፋት ከቃል ማሳው ባህል ያችን ቃል ያገኛል። ከረጅም ጉንፋኖ ከትዕግስት ማማ ያንቺ ቃል ብቅ አለች። ሀገሬ በኔ ውስጥ ሀገር ታክላለች። የልቡ ደረሰ በእርሱ የመዝገብ ጉላት ግጥሙ ተቀደሰ በአንዲት ቃል ተቃላት። ያንን ትመስያለሽ ተጽፋ ተለድፋ ተመሰረዝ ድና ተመጨንገብ ተድፋ በብዙ ውጣውረት በጭጨቃ ማግስት ተወለደች ቃል የቃል ሁሉ ንግስት እንቁላሎች መሀል የዘር አዳራሽ ድር እንዳረገችው እንደዛች እንቁል እርፎ የሚባሉ የቃሉ መንፈስ በመጨረሻ ቃል ያንን ትመስያለሽ። ወደ መጽሐፉ ስገባ ሁለት ነገር ሀሳቦችን ባነሳ ደስ ይለኛል። እዚህ መጽሐፍ ላይ አንብቤው የሰጠሁትን እሱን ላድርግላችሁ እና ምናልባት አሁን በዚህ ዘመን እይታችሁ ላይ ልታነሱ የምትፈልጉት ጥያቄ ቢኖር መልስ ይሰጣል ብዬ አስባለሁ። ምንድን ነው እዚህ ላይ ያስቀመጥኩት ሀሳብ? አንድ ስነ ጽሁፍ እሳቤው፣ ጭብጡ፣ አወቃቀሩና ሊናገር የፈለገው ምልከታ ከነመጠቀሚያ ቁሶቹና መከወኛ ቦታዎቹ እንዲሁም ሌሎች የፍሰት ጥበቦችን ጨምሮ መታየት ያለበት እንደተከተበበት ዘመን ነው። ወንድሜ የዛሬ 50 ዓመት የነበረውን የሀገራችንን በተለይም የመዲናችንን አዲስ አበባ የዘመኑን ገጽ በዚያ አፍላ ዕድሜው በቲያትር ጽሑፍ ጨምሮ ማስቀመጡ እጅግ ያስደንቃል። 50 ዓመት ምናልባትም ይህ ትውልድ የዚያን ዘመን አንደኛውን ገጽታ ምስል ማየት ካልቻለው በተገቢው ጊዜ የታተመ ጽሑፍ እንደሆነ አስባለሁ።
አሁን ያለንበትን ፖለቲካል ሲቹዌሽንስ ላይ የዛሬ 50 አመት የኢትዮጵያ ፖለቲካ ምን ይመስል ነበር የሚለውን ገጽ ያሳየናል። እንቅስቃሴውን ያሳየናል። የዛሬ 50 አመት የነበረው እንቅስቃሴ እስር ቤት ውስጥ ምናልባት ወደዚህ ስታነቡት ትረዳላችሁ። በዓል ሲከበር መንገድ ላይ ይለምኑ የነበሩ ወይም ደግሞ በረንዳ ያሉ የነበሩ ይታፈሱና እስር ቤት ይገባሉ፣ ወይም ደግሞ ታፍሰው ከከተማ ይወጣሉ። ስዩም የወሰዳቸው እስር ቤት የገቡትን ነው። እና እስር ቤት ውስጥ ያንን ብሶት ያሳየናል። እስር ቤት ውስጥ እንዳለ ሰው ሆኖ ነው የሚያሳየን። ስለዚህ አሁን ይህን መጽሐፍ አንብባችሁ የቲያትር መጽሐፍ ታዲያ ስዩም አስተማሪ ብላችሁ አሁን እኮ የመጽሐፍ እንዲያው የዘመኑን ቴክኒክ ወስዳችሁ ፕሎቱ ሴት አለ እንዴት ነው አወቃቀሩ ብትሉ እናንተ ናችሁ የምትሳሳሱ። ስዩም አይደለም የተሳሳተ። እየተረዳችሁ ነው? እንደ ዘመኑ ነው የምትቃኙት መጽሐፍን። ታሪክን ስንናገር ወይም ስንቃኘው እንደ ዘመኑ ካላየ ነው። አሁን ባረግነው መነጽር የምናይ ከሆነ ብዙ ነገር እንሳሳታለን። እንደ ዘመኑ እናይና በዛ ዘመን ውስጥ ስዩም ምን አይነት አይን ነበረው? ትውልዱን እንዴት አየው? ፖለቲካውን እንዴት አየው? ጥበቡን እንዴት አየው? እነዛን ምስኪን ማህበረሰብ እንዴት አየ? እሱ አይደለም የሚያስደንቀን? ለዛውም ደግሞ እንደዛ በሚመስል ቋንቋ የዛሬ 65 ዓመት ቲያትር እኮ አላቅም እኮ አለን። እሱ የቲያትር ቴክኒክ አላቅም አለን። ግን ዘመን የተሻገረ ክፍለ ዘመን የተሻገረ ታሪክ ተቀምጦልናል። ሁለት መካከለኛ ከተማ ምሳሌ እግዚአብሔር ሁሉን ሲችል ይሁን ሲለው ባፉ መከራና ደስታ አለ በመዳፉ። እሱ መከራ አርጎ ይፈጥርና ቀኑን ደሞ ላድን ብሎ ይልከዋል ቀኑን። እኔንም አንዳንዴ እግዚአብሔር መሆን ሲያምረኝ አንቺን ነው የሚያሰኘኝ። ባገኝሽ ደስታ ነው፣ ባጣሽ ደግሞ ሐዘን። የኔ ሁለት ግብር ባንቺ ነው የሚመዘን። ቅንጣት ሐዘን አይደል የደስታ ማወቂያው፣ ትንሽ ደስታ አይደል የደስታ መለኪያው። እኔንም አንዳንዴ እግዚአብሔር መሆን ሲያምረኝ አንቺን ነው የሚያሰኝ። አሁን ለምሳሌ ፊት ለፊትሽ ቆሜ አይንሽን እያየሁ ናፈቅሽኝ እላለሁ። አንቺም እንደ ማርያም ስለሚያሳዝንሽ የውሻ መጠማት ደግሞም እንደ እናቴ ስለምትራሪ ለአዋፍ መጠማት ታውቂዋለሽና ናፍቆትም ያው ጥማት ይገባሽ ያለውን እውነት የሰውን ጥም የውሻው እድሌ ቀድሌ ሲገጥም መጠማቴ አይተሽ ስለኔ ታዝኛለሽ። ለናፍቆቴ ግብር እንባ ታፈሻለሽ። እንባሽም ሌል ሆኖ አንገትሽን አጥምቆ በደረትሽ ነጥሮ መሬት ላይ ይደርሳል። የመሬት አካሏ አምባሽን ይቀምሳል። ደግሞ ይረሰርሳል። ከጥቀሙ ብዛት ጎርፍ ሆኖ ይፈሳል። ያገሬ ገበሬ በበሬው ትከሻ ቀንበር አስቀምጦ ሳቢ ላላፈሩን ማሲ ላላፈሩን በጅርፍን ጨብጦ ክረምት ገባ ለሱ አወይ ያገሬ ሰው እንባሽ ያረሰውን መሬቱን ገመሰው። አየሽልኝ አይደል? ላንቺ ሐዘን ነበር ደስታ ነበር ለሰው። እኔንም አንዳንዴ እግዚአብሔር መሆን ሲያምረኝ አንቺን ነው የሚያሰኝ። አልተወለደች በበረት ሰባ ሰገድ አልሰገዱላት። ትንቢት የለ የነቢይ ቃል መምጣቷን የሚነግርላት። ብቻ በድንገት መሃል ብርሃን ለብሳ ከድፋም ሰውነቴ ተስላ ሳያት ሳገኛት እንኳንስ እኔና እግዚአብሔር ራሱ ቀናባት። እግዚአብሔር በእጆቹ ቀና ጣቶቹን ደጋግሞ እያቸው አንዴ ከመልኳ ጋራ አንዴ ከሀሳቡ እያመሳከራቸው ቅዱስ ናት አልተነካካች ያፏን ቃል ኃጢአት አያውቀው። ንጹህ ነች አልደፈረሰች ልቧን ጉድፍ አልነቀው። ፈጣሪን ራሱ ገረመው አንድ አይነት ስለሆነበት ምግባሯን ከህጉ ቢለቀው።
ታዳኒ በምን ህርታቴ ታዳኒ በምን ጉልበቴ ሳንቺ የልችላት ታዳኒ በርታቴ ሳንቺ የልችላት ይልቅ ማረም ብዬ ንሳ ልግባ እድፋም ገለ ይመጣላት ትንሹ ልቤ ይተልቅላት። ተመልካቾቻችን ዛሬ ለናነሳው ይወደድ ነው የመጽሐፍ ምረቃ የአንጋፋውና እጅግ ተወዳጁ የውቁ የጥበብ ሰው የጋሽ ስዩም ተፈራ ድሆች የተሰኘው መድብለ ተውኔት ባሳለፍነው ቅዳሜ ነሐሴ 21 ቀን በግሮቭ ጋርደን ዎክ አስመርቀዋል። ይህ መጽሐፍ ከተጻፈ ከ40 አመታት በኋላ ወይም ከ40 አመት በላይ ያህል ጊዜ ቆይቷል ሳይታተም። እንግዲህ በቅርቡ በዶክተር ሙሉ አማካኝነት ወይም በሳቸው ስፖንሰር በመደረግ ለህትመት ሊበቃ ችሏል። ለህትመትም በቅቶ ባሳለፍነው ሳምንት ቅዳሜ ለአንባቢዎች ሊደርስ ችሏል ማለት ነው። እንግዲህ የዚህ መጽሐፍ ይዘት ከብዙ አመታት በፊት ወደ ነበረችው ኢትዮጵያ በምናብ እንድንጓዝና ያኔ የነበረውን ማህበረሰብ እንድናይ እንዲሁም የነበረውን የህዝቡን የሀገሪቱን ሁኔታ ምስል ከሳች እንዲሁም ሳቢ በሆነ መልኩ ተጽፎ ነው የቀረበው። እንግዲህ ይህ መጽሐፍ በዚህ አንጋፋና ተወዳጅ የኪነ ጥበብ ሰው ዘንድ ሳይታተም ቆይቷል። እናም አሁን እንግዲህ ይህ መጽሐፍ ለህትመት በቅቷል። እንደሚታወቀው አርቲስት ስዩም ተፈራ በጣም እጅግ ትላልቅ ስራዎችን ፊልሞች ላይ እንዲሁም ደግሞ ቲያትሮች ላይ በመሳተፍ የምናውቀው ተወዳጅ ከሰራው ስራ አንጻር ግን መወሳት ያልቻለ አርቲስት ነው። ማለትም እንደሰራው ስራ ያህል ብዙ ያልተባለለት አርቲስት ነው። እንግዲህ ይህ አርቲስት ደግሞ የመጽሐፍ ስራ ይዞልን ቀርቧል። አንጋፋው አርቲስት ስዩም ተፈራ በዚህ የምረቃ ፕሮግራም ላይ ንግግር አድርገዋል። ይህን ንግግር ለታዳሚዎች ካረጉ በኋላም አንዳንድ ግጥሞችን ለታዳሚዎች አቅርበው ነበር። በዚህ የመጽሐፍ ምረቃ ላይ ብዙ ወጣትና አንጋፋ የኪነ ጥበብ ሰዎች ተገኝተው ነበረ። ፕሮግራሙን እነዚህ ሰዎች በመገኘት ደማቅ እንዲሆን አድርገውት ነበር። የተገኙትም የኪነ ጥበብ ባለሙያዎች የተለያዩ ግጥሞችን እንዲሁም ስነ ጽሁፍ ስራዎችን ከመጽሐፉም ላይ ከዛም ውጭ ያሉትን የስነ ጽሁፍ ስራዎች በዚህ ፕሮግራም ላይ አቅርበው ነበረ። የተለያዩ አዳዲስና አንጋፋ የሆኑ ወጣት እንዲሁም ትላልቅ ሰዎች ተገኝተው ከመጽሐፉም ውጭ የሆኑ የኪነ ጥበብ ስራዎችን አቅርበው ነበር። አያይዘውም ለአርቲስቱ ያላቸውን አክብሮትና ፍቅርም ሲገልጹ ተስተውሎ ነበር። እኛም እዛ ፕሮግራም ላይ ተገኝተን ከቀረቡ ስራዎች መካከል ለእናንተ ለውድ ተመልካቾቻችን ጥቂቶቹ የምንጋብዝ ይሆናል። እኛ እዚህ ጋር እንሰናበታለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ፕሮግራም ደግሞ ዳግም እስከምንገናኝ ድረስ ሰላም ሁኑ።